Mamma rev cargo, fatane cargo al gargo. Fatane cargo al gargo. Mamma rev cargo. Vete va per usare Emirates. Vete va andazi, usher rargan. ፈጣን የካርጎ አገልግሎት እንሰጣለን። ሞአመር ኤር ካርጎ ኪሎ 7 ብር መላካ ቻርጅ 250 ካላይን በስተቀር አላይ መላካ ቻርጅ 300 ብር ነው። ሌሎች ከተሞች መላካ ቻርጅ 250 ብር ነው። ሞአመር ኤር ካርጎ ፈጣን የካርጎ አገልግሎት በተባበሩት አረብ ኤምሬትስ በሁሉም ከተሞች አገልግሎት እንሰጣለን። ስንሰጥ ግን አገልግሎት እንደዚህ በጥራት አስተማማኝ ሁኔታ አገልግሎት ለመስጠት ዝግጁ ነን። ሞአመር ኤር ካርጎ ፈጣን የካርጎ አገልግሎት ሰልማን እንልካለን። እንደዚህ በደንብ በስነ ስርዓት ጽድት ያለ ስራ ነው የምንሰራው። ሞአመር ኤር ካርጎ 0543578248 ላይ ይደውሉ። ሞአመር ኤር ካርጎ ካርጎዎችን ተቀብለን ስንልክላችሁ ከአራት እስከ ሰባት ቀን ቃል በመግባት ይሆናል ማለት ነው። ሞአመር ኤር ካርጎ ፈጣን የካርጎ አገልግሎት እንሰጣለን እናደርሳለን ስንል እንዲህ በቀጥታ ነው። ኤርፖርት አምጥተን አስረክበን እቃዎች ንብረቶቻችሁን በስነ ስርዓት ቀልጠፍ ባለ ሁኔታ እናደርሳለን። ሞአመር ኤር ካርጎ ኤምሬትስ እናመሰግናለን።